ተመልሰናል የተወደዳችሁ ተመልካቾቻችን አብራችሁን ስላላችሁ በ8970 ያጨረ የጽሁፍ መልእክት መቀበያችን በኩል ደግሞ ሐሳብ አስተያየቶቻችሁን ስለመታደርሱን በእጅጉና መሰግናለን ወደ ሌሎች ጉዳዮቻችን እናልፋለን የኪነ ጥበብ የኡቅና ስነ ስርዓትን ወደ ተመለከተ ጉዳያችን ነው የምናልፈው አዲስ አበባ ከተማ አስተዳደር የባህል ኪነ ጥበብና ቱሪዝም ቢሮ በየአመቱ ዝክረ ኪነ ጥበብ የተሰኘ ልዩ መርሃ ግብር በማዘጋጀት በሞያቸው ከፍተኛ በርክቶ ላበረከቱ አስተዋጽኦ ላላቸው የጥበብ ሰዎች ኡቅናን ይሰጣል አው እንግዲህ ዘንድሮም የበርካታ ቲያትሮች ደራሲ እንዲሁም ጸሐፊ ተውኔት ውድነህ ክፍሌ የክብር ዲፕሎማና ዕውቅና በዛሬው ዕለት በሀገር ፍቅር ቲያትር ቤት ተበርክቶለታል። እንግዲህ ከዚህ በፊት እኛም በአዲስ ዋልታ የመዝናኛ በእሁድ ሰበዝ መስራባችን ላይ ባልደረባችን ቤተልሔም አንድ ዶክመንተሪ አዘጋጅታ ነበር። አው በርካቶች የታደሙበት ስለ ውድነህ ክፍሌ እንግዲህ በተለይም በቲያትር ዓለም ያበረከተው አስተዋጽኦ ከፍተኛ እንደሆነ ይታወቃል። ጓደኞቹ ደግሞ እነ ታገል ሳይፎን እነ ደረጀ ኃይሌ የተካተቱበት በጣም የሚያምር ብዙዎችም ደግሞ አድናቆት የቸሩት በማህበራዊ ትስስር ገጽም በስፋት ሲዘዋወር የነበረ እንዲሁ አንድ ፕሮዳክሽን ሰርታ ነበር ተነቀር ያንን ዛሬ መክፈቻ ተደርጓል ለዛሬው መድረክ አዎ በጣም ደስ የሚለው ባልደረባችን ቤተልሔም ሸቱም እዛው ነው የምትገኘው በአሁኑ ሰዓት ተመካዮቻችን በቀጥታ ስርጭትና እሷ በሰራችው የተከፈተውን መድረክ አንስታ በዛሬው ለት ደግሞ ትልቅ ክብርና ምስጋና የተቸረውን የቲያትሮች ድራሲ ጸሐፊ ተውኔት የሆነውን ውድነህ ክፍሌን የሚያወድሰውን እንዲሁም ደግሞ አድናቆትና እናመሰግናለን የሚለውን ሽልማቱን የወሰደበትን መድረክ ምን እንደሆነ ተነግረናለች። ቤተልሔም እንደምን አመሸሽ? እስኪ አጠቃላይ ያለሽን መረጃ ብታካፊን በጣም ደስ ይለናል። አመሰግናለሁ ሳሙኤል ናቁም ነገር እንግዲህ ዛሬ የምንገኘው በሀገር ፍቅር ቲያትር ቤት ነው የባህል ኪነ ጥበብና ቱሪዝም ቢሮ ባዘጋጀው በዚህ መርሃ ግብር ላለፉት 3 አመታት በጥበቡ ዘርፍ ዕውቅና የመስጠት ስራዎችን እየሰራ ነበር ባሳለፍነው አመት የሙዚቃ ባለሙያ ዳዊት ፍሩ ከዛ በፊት ደግሞ አርቲስት አብራር አብዶን ዕውቅና ሰጥቷል ዛሬ ላይ ደግሞ ጸሐፊ ተውኔት ውድነህ ክፍሌን ዕውቅና ሰጥቷል በዚህ ዕውቅና ስነ ስርዓት እንግዲህ በርካታ የጥበቡ ሰዎች ባልደረቦቹ እንዲሁም ደግሞ ወዳጅ ዘመዶቹ ተገኝተው ነበር ብሎም ደግሞ የሚመለከታቸው አካላት ተገኝተው ነበር እንግዲህ ውድነህ ክፍሌ ስናስብ በቀል ጥፍር የሚለው ቲያትር አስጀምሮ አሁን ላይ ደግሞ በርሙዳ ቲያትርን ያሳየ ይገኛል ባለፉት አመታት በርካታ ቲያትሮች በእጁ ተገኝተዋል ባለ ትጁ ጸሐፊ ብለን እንድንጠራው ያደረጉን በርካታ ስራዎች አሉት በጽሁፍ ዘርፍ ብሎም ደግሞ በፊልሙም እንዲሁ በተካተ ድራማ በርካታ ስራዎችን ሰርቷል የባህል ኪነ ጥበብ ቱሪዝም ቢሮ እንግዲህ ይሄንን የዲፕሎማ ዕውቅና ሲሰጠው በጣም እጅግ ደስተኛ እንደነበረ ሲናገር ነበር ይሄ እንግዲህ የመጀመሪያው ፕሮግራሙ ነው ለጸሐፊ ተውኔት ውድነህ ክፍሌ ይሄ የመጀመሪያ ትልቁ ፕሮግራሙ ነው ከዚህ ቀደም ምንም አይነት ዕውቅና አላገኘም ነበርና ዛሬ ላይ ግን ስራውን አስመልክቶ የባህል ኪነ ጥበብ ቱሪዝም ቢሮ ይሄንን አበርክቶ ሰጥቶታል ይሄ ጸሐፊ እንግዲህ ከዚህ ቀደም በአራት ቲያትር ቤቶች ይታዩ የነበሩ አራት ስራዎች የነበሩት ነበር ብሎም ደግሞ እስካሁን ድረስ እንግዲህ መጽሐፍን ጨምሮ በርካታ ቲያትሮችን ሰርቷል በዛሬው መርሃ ግብር እንግዲህ በርካታ ሰዎች ምስክርነታቸውን ሰጥቷል ብሎም ደግሞ አዲስ ዋልታ ቴሌቪዥን የሰራውን ከዚህ ቀደም ተሰርቶ የነበረው ባለ ሁለት እጁ ጸሐፊ የሚለውን ውድነህ ክፍሌ የህይወት ታሪክ ላይ ብሎም ደግሞ ባልደረቦቹ በሱ ዙሪያ ምን ይላሉ የሚለውን መሰናዶ በአዲስ ዋልታ ቴሌቪዥን ተሰርቶ ነበር ይሄው መሰናዶ ይሄው ፕሮግራም በዚሁ በዛሬው ዕለት ላይ የምስጋና ፕሮግራም ላይ ለተመልካቾች እንዲሁም ደግሞ ለጸሐፊ ተውኔት ውድነህ ክፍሌ ቀርቦ ነበር እንዲሁም ደግሞ መልካም ግብረ መልስ እንዳገኘ እንግዲህ እኛም እየተመለከትን ነበር በዚህም አዲስ ዋልታ ቴሌቪዥን ደስታውን አጋርቶናል ብሎም ደግሞ አመስግኖናል እኛንም ይሄን ይመስላል እንግዲህ ሳሙኤል የነበረን ቆይታ በጣም ቆንጆ ነበር አሁን እንግዲህ ቀጥሏል የራት ፕሮግራም አለው ይቀጥላል ወደ ስቱዲዮ ልመልሳችሁ ጅጋር ገና እናመሰግናለን ባልደረባችን ቤተልሔም ሸቱ በዝክራ ኪነ ጥበባት መድረክ ላይ ተገኝታ የጸሐፊ ተውኔት የውድነህ ክፍሌን እንዲሁ የዕውቅና ስነ ስርዓት አስመለከተችን ጅጋር ገና እናመሰግናለን የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን